سلام ناس تلمت ملكاتو تشاتشيني كأنكر ميديا زججت كفلي أكبرو سلام تشاتشين ناكربالن زيناو تشيني جمتي تشالو مساي مكون نن بعالم زوريا ي أماراز بلاي يدرس يالون يزر تفات يمياو غزي يتك أو مسلفي يتدرغنو كتكمت مچ رشان ستوم يتجمرونا بأراتو كفل عالمات ببركات تاكتموش يتكايد باللو يتك أو مسلف ي أبي يامد أغزاز بأماراز بلاي يدرس يالون بدرون النام بكباد مساريام يتاكز چف چفام باس چكواي اندياك ومنا عالمات أفو مابرسب چانان ديفتر يميت ايك مونون لماوك تجلوال واشنطن دي سي በሳምንት ውስጥ ለሁለተኛ ጊዜ ትላንት እሁድ ስለ አማራ ህዝብ የተጠራውን የተቃውሞ ሰልፍ አስተናግዳለች በዋሽንግተን ሲያትል ከፍተኛ ቁጥር ያለው ህዝብ አደባባይ በመውጣት የአብይ አህመድ አገዛዝ በአማራ ህዝብ ላይ እየፈጸመ ያለውን የዘር ማጥፋት ጥቃት ባስቸኳይ እንዲያቆም ጠይቋል We're counting on you for justice for the poor voiceless Ethiopian Amhara people that are killed. Abiy Ahmed Ali is a terrorist. Abiy Ahmed Ali's regime is a terrorist regime. Wiping out Amhara people, the starters, the owners of the land. They're trying to take over by killing all the Amharas. ባለፈው ሳምንት በተለያዩ ቀናት በአሜሪካን በአትላንታ ጆርጂያ በዴንቨር ኮሎራዶ ጠንካራ መልክቶች የተላለፉባቸው የተቃውሞ ሰልፎች የተካሄዱ ሲሆን በጀርመን ፍራንክፈርት አያሌ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የሃይማኖት አባቶች አደባባይ ወጥተው የአብይ አህመድን አገዛዝ በጥብቅ አውግዘዋል በእንግሊዝ ለንደን በተካሄደው የተቃውሞ ሰልፍ እንዲሁ በሺዎች የሚቆጠሩ ኢትዮጵያውያን ተገኝተው የአብይ አህመድ አገዛዝ በድሮንና በከባድ መሳሪያ የአማራ ህዝብ ላይ እያደረሰ ያለውን መጠነ ሰፊ እልቂት እንዲያቆም በመጠየቅ ለሚመለከታቸው ዓለም አቀፍ ማህበረሰብ በአስቸኳይ እርምጃ እንዲወስዱ ጥሪ አቅርበዋል። የተቃውሞ ሰልፉ በደቡብ አፍሪካም የተካሄደ ሲሆን ለመንግስታቱ ድርጅት ለአሜሪካን መንግስት ለአፍሪካ ፓርላማ ጨምሮ ለዘጠኝ ሀገራት ኤምባሲዎች ደብዳቤ በማስገባት የአብይ አህመድ አገዛዝ ላይ ጫና እንዲፈጠር የተጠየቀ ሲሆን ከበርካታ የደቡብ አፍሪካ ከተሞች የተሰባሰቡ በመቶች የሚቆጠሩ ኢትዮጵያውያን በከፍተኛ የቁጣ ስሜት ሆነው የአብይ አህመድ አገዛዝን ማውገዛቸውን በቪዲዮና በፎቶግራፍ ተደግፎ ከደረሰን መረጃ ለማወቅ ተችሏል። Yeah.
بليلا بكل بميك اطلوت سامنتاتم ببركاتا يا علماتشن كتموج تمساساي يتك عمو سلفوج يتت الروسي هون بنقولت بسيوزرلاند جينيفا بميكايدو يمنغستاتو درجت يسباوي مبتوج كونسل مدرك لايم اتوبيان بمقنيت تك عمواتشون لماكرب اند تزقات جوم كسلفو استباباري كوميتي يدرسن مرجع ملك تال نقا بمينورو يمنغستاتو درجت يسباوي مبتوج كونسل مدرك لايم يا اتوبيا قداي عندو اجندان دميو هنم لماك تجلوان በአማራ ክልል እየተካሄደ ያለው የሉና ተጋድሎ ተጠናክሮ ቀጥሏል። ጎጃም ባለፉት ሁለት ቀናት በተደረጉ ውጊያዎች በአብይ አመድ ሰራዊት ላይ ከፍተኛ ኪሳራ ማድረስ መቻሉን ከየቀጠናው የፋኖ መዋቅር ለአንከር ሚዲያ በላከው መረጃ ላይ ተመልክቷል። ባህር ዳር አቅራቢያ ከትላንት በስቲያ በተፈጸመ ጥቃት በሁለት የወታደራዊ ተሽከርካሪዎች ላይ ተጭነው የነበሩ የአብይ አመድ ሰራዊት አባላት አብዛኞቹ ከጥቅም ውጪ መሆናቸውን ለማወቅ ተችሏል። እዚያው ጎጃም ዲማ ላይ ብርቱ ውጊያ ሲደረግ ነው የሰነበተው። በየጁብም በተደረገው ውጊያ በአገዛዙ ሰራዊት ላይ ከፍተኛ ኪሳራ መድረሱ ተገልጿል። ባለፉት ሁለት ቀናት በቢቸና በዳንግላ በሎማሜ በደብረወርቅ ከተሞች ውጊያዎች ተደርገው ድል መገኘታቸው ተመልክቷል። በጎንደር ወሎና ሸዋ ባንዳንድ አካባቢዎች በአገዛዙ ሰራዊት ላይ ብርቱ ኪሳራ ያደረሱ ውጊያዎች መደረጋቸው ከየቀጠናው የደረሰን መረጃ ያሳያል። ይበንዲ እንዳለ የአማራ ፋኖ በጎጃም የአምስተኛ ክፍለ ጦር የራስ ቢተወድድ አቲከም ክፍለ ጦር ከጉምዝ ንጻነት ታጣቂዎች ጋር ውይይት በማድረግ በጋራ የንጻነት ትግሉን ለማካሄድ ከመግባባት ላይ መደረሱ ተመልክቷል። የሰሞኑን በጎጃም የተደረጉትን ወታደራዊ እንቅስቃሴዎች በተመለከተ የአማራ ፋኖ በጎጃም የህዝብ ግንኙነት ምክትል ኃላፊ ዮሐንስ አለማየው የላከልልን ዘገባ ቀጥሎና ቀርባለን። የሶስተኛ ወይም የጎጃም አገው ምድር ክፍለ ጦር አራት ብርጌዶች በጋራ በመሆን ዳንግላ ከተማ ላይ ውጊያ ሲያደርጉለዋል። ዳንግላ ከተማ ላይ የነበረው ጣላት ዛሬ በዚህ ባራቱ ብርጌዶች በጥምረት ነው ዳንግላ ከተማ ላይ ጣላትን በከባ በመያዝ ጣላት ክፉኛ ሲፈልጥ ይከታከት ይዋለው። በርካታ ጣላት ካይለንም ሙትና ቁሰኛ ማድረግ ተችሏል። በጣላት ላይ ከፍተኛ የሆነ ሰባዊና ቁሳዊ ኪሳራ ተደርሶበታል። ጣላት እንግዲህ ከዱር ቤት ያካይ በርካታ ኃይል አሰባስቦ ለመከላከል ሙከራ ሲያደርግ ነበር። ነገር ግን ሱሉ አልቀነው ብሎ ያለበት ሁኔታ ነው ያለ። ሌላኛው ውጊያ በላይ ዘለቀ ወይም የስምንተኛ ክፍለ ጦር አባ ኮስተር ብርጌድ ጣላት ከጢቃ አካባቢ ከሞጣ እና ከሌሎች ማካባቢ በርካታ ኃይል አሰባስቦ በቢኤም የታገዘ ዙ 23 እና ፒኤምፒን ተጠቅሞ ወደ ዲማ ጊዮርጊስ ለመግባት ሙከራ እያደረገ ነበር። በዚህም ጀግነው የአባ ኮስተር ብርጌድ ወይም ቢቸናና አካባቢ ማለት ነው ጠላት ላይ ክፉኛ ምት ሲመታ ሆነ ያለ። በዚህም በርካታ የጠላት ኃይል መደምሰስ ተችሏል። ሌላው ይኸው ብርጌድ አባ ኮስተር ብርጌድ ቢቸና ከተማ መግቢያው ላይ በተለይ ማህበረ ብርሃን የሚባል ቦታ ላይ ውጊያ ሲያደርግ ነው ያለ። ጠላት እዚያ ላይ እንግዲህ በደፈጣ ፋኖ ወደ ከተማ እንዳይገባበት ለመጠበቅና ለመከላከል ሙከራ ሲያደርግ ነበር። በዚህም እንግዲህ የብርጌዱ አንደኛ ሻለቃ ወይም ጠቅል ሻለቃ ቢቸና ከተማ መግቢያው ላይ ማህበረ ብርሃን ላይ ጠላትን ክፉኛ ሲመታው ነው የዋለ። ሌላኛው ይኸው በላይ ዘለቀ ወይም ስምንተኛ ክፍል ጦር ሶማ ብርጌድ ቅጣ በእንደርች እናውጋ ወረዳ ውስጥ ደብረ ወርቅ ከተማ ላይ ውጊያ ሲያደርግ ነው የዋለ። ደብረ ወርቅ ላይ በነበረው ውጊያ እንግዲህ እጅግ በርካታ የጠላት ኃይል ተደምስቷል። አሁን ድረስ ግማሹ ከተማ በፋኖ ቁጥጥር ውስጥ ነው የሚገኘው። ጀግኖቹ የሶማ ብርጌድ ልጆች ደብረ ወርቅ ከተማን ጠላትን በመሸኘት በከፊል በፋኖ እጅ አስገብተውታል። አሁንም ጠላት እየተመታ ይገኛል ማለት ነው። ሌላው የአብይ አህመድ ጨፍጫፊ ቡድን ሁሌም እንደሚያደርገው የተለመደ ግብሩን ዛሬም በድሮን ጥቃት ፈጽሟል። ይህም ጥቃት በቋሪት ወረዳ ውስጥ አርብ ገበያ የሚባል ቦታ ላይ ወይም አርብ ገበያ አንደኛ ደረጃ ትምህርት ቤት እና አካባቢውን በመደብደብ አንድ የጣለ ከዛ ዙሮ እንደገና በመደብደቡ በዚ አማካኝነት እስካሁን ባለን መረጃ ስምንት ንጹሃን ተመተዋል። የአንደኛ ክፍለ ጦር ኮሎኔል ታደሰ ሙሉ ብርጌድ አለማየሁ ከቤ ሻለቃ በሰሜን መጫ ወረዳ ውስጥ ዳጊ የምትባል ታዳጊ ከተማ ላይ ጠላትን በመክበብ ክፉኛ ሲመታው ነው የዋለ። እንግዲህ ዳጊ ማለት ከዚህ በፊት የጠላት ኃይል በድሮን በሄሊኮፕተርና በጀት የደበደባት ከተማ ናት። በዚህም ትምህርት ቤት፣ የጤና ተቋማት፣ የግለሰብ ቤቶችና በርካታ ንጹሃን የተገደሉበት ቦታ ነው። በዚህም ከተማ ላይ ጥቅምት 26 ቀን ይኸው ኮሎኔል ታደሰ ሙሉ ብርጌድ ጊዮን ሻለቃ ጠላትን ክፉኛ ሲመታው እንደዋለና በርካታ የጠላት ኃይልን ሙትና ቁሰኛ ማድረጉን ገልጸን ነበር። ትናንትና ማቻ ጓዱ ነው እንግዲህ የኮሎኔል ታደሰ ሙሉ ብርጌድ አለማየሁ ከቤ ሻለቃ ዳጊ ላይ ጠላትን ከቦ ሲመታ የዋለ። በዚህ አውደ ውጊያ እስካሁን ባለኝ መረጃ 29 የጠላት ኃይል ሙት ሲደረግ 17ቱን ቁስለኛ ማድረግ ተችሏል። አምስት ክላሽንኮቭ መሳሪያ መማረክ ተችሏል ማለት ነው። ሌላው ዛሬ የሰባተኛ ወይም የሀዲስ አለማየሁ ክፍለ ጦር ሁለት ቦታዎች ላይ ውጊያ አድርጓል። አንደኛው የጁቤ ከተማ ላይ የተደረገ እንግዲህ የጁቤ የባሶሊቤን ወረዳ ውስጥ የምትገኝ ከተማ ነች። በዚህም የክፍለ ጦሩ ጥምር ጦር ነው ውጊያ ያደረገ።
ከዚህ ምንግዲህ መብረቁ ብርጌድ አባይ ብርጌድ ተርላጓሉ ብርጌድ አብራጊስ ብርጌድና ሐዲስ አርማጆ ክፍለ ጦር የክፍለ ጦሩ ጥምር ጦር ወይም ልዩ ኮማንዶ ወይም ጥቁር አንበሳም ይባለው ኃይል በጋራ በመሆን እንዲሁም ከስድስተኛ ወይም ከቀይ ጌቴውታይ ንጉሴ ክፍለ ጦር ደግሞ ንጉሴ ተክለሃይማኖት ብርጌድ በተለይ ድሽቃ ምድብተኞች በጋራ በመሆን ነበር ውጊያ ተደረገ። እዚያ ወደ ውጊያ ላይ እጅግ በርካታ የጠላት ኃይል መደምሰስ ተችሏል። ጠላት ክፉኛ የተመታበት ትልቅ የስነ ልቦና ጉዳት የደረሰበት ወደ ውጊያ ነው የነበረው። በዚያ ወደ ውጊያ በአይነት ለመግለጽ ያህል 21 ሚሊሻ፣ 3 ፖሊስ፣ 4 አድማ ብተና፣ 33 መከላከያ ሰራዊት በድምሩ ወደ 61 አካባቢ የጠላት ኃይል ሙት ሲደረግ 16 የጠላት ኃይል ቁስለኛ ተደርጓል። 6 የጠላት ኃይል መማረክ ተችሏል። 13 ክላሽንኮቭ መሳሪያ፣ 1 አብራራው፣ 1 ኤስኬስ፣ 1 የብሬን ሸንሸል እና 310 የክላሽንኮቭ ተተኳሽ ወይም ጥይት ሲማረክ እንዲሁም 11 የክላሽንኮቭ ካዘና ተማርኳል። ከወገን በኩል 3 የተጎዳ ሲሆን 2 ቁስለኛ ሆኗል ማለት ነው። እዚያው ነው ያለ እንግዲህ እጅግ በርካታ የጠላት ኃይልን መምታት የተቻለበት ውጊያ ነው። እንግዲህ ይሄኛው አሁን የገለጽ ነው እስካሁን ባለ በእኛ ማጣራት በእኛ መረጃ ነው እንጂ ለእኛ አልደረሰን ደግሞ እጅግ በርካታ የጠላት ኃይል ሊመታ እንደሚችል ነው የሚያመላክተው። ሌላኛው ወደ ውጊያ ሐዲስ አለማየሁ ክፍለ ጦር ወይም 7ኛ ክፍለ ጦር ማለት ነው ሉማሜ ወረዳ ውስጥ ያደረገው ውጊያ አለ። ቅርታ ሉማሜ ከተማ ላይ የነበረ ውጊያ አለ። በሉማሜ ወደ ውጊያ መብረቁ ብርጌድ ነው ውጊያውን ያደረገው። በተለይ መብረቁ ብርጌድ 2ኛ ሻለቃ ከተማ ውስጥ በመግባት በርካታ የጠላት ኃይልን በከበባ ሲደመስስ ውሏል። በዚህም ጠላት ክፉኛ ተመቶ ሲሮጥ የነበረበት ሁኔታ ላይ አለ። በሌላ በኩል እንግዲህ የተለመደው የጠላት ኃይል ንጹሃን የመጨፍጨፉ ጉዳይ ትናንትናም ዛሬም በተለያዩ ቦታዎች አሉ። ምክንያቱም ጠላት በተመታ ቁጥር ንጹሃንን የቁጣው ማብረጃ በቀል መወጫን የሚያደርገውና ንጹሃን ተመተዋል። ይህን ያለ መረጃ አመሰግናለሁ። ይህ በእንዲህ እንዳለ አብይ አህመድ በጦር ሜዳ የደረሰበትን ሽንፈት ለመበቀል የጀመረው የድሮን ጥቃት በተለያዩ የአማራ አካባቢዎች የንጹሃንን ሕይወት ማጥፋቱንና የሲቪል ተቋማትን ማውደሙን ቀጥሏል። ሰሞኑን በምዕራብ ጎጃም በቋሪት ወረዳ ብራዳማ ላይ ታዳጊ ሕጻናትን ጨምሮ በርካታ ሰላማዊ ዜጎች መገደላቸውን የደረሰን መረጃ ያመለክታል። ዓለም አቀፍ ተቋማት ጭምር እያወገዙ ባሉት የአብይ አህመድ እርምጃ በመቶዎች የሚቆጠሩ ሰላማዊ ዜጎች እየተገደሉ ነው። ቢቢሲ ባለፈው ሳምንት ባወጣው ዘገባ ህጻናትን ጨምሮ ነፍሰ ጡሮች በአብይ አህመድ የድሮን ጥቃት መገደላቸውን መዘገቡ የሚታወስ ነው። አርበኛ በለጠ አብርሃም የአማራ ፋኖ በጎጃም ምክትል ጽህፈት ቤት ኃላፊ ስለ ድሮን ጥቃቱ ሲናገር የተስፋ መቁረጥ እርምጃ ነው በማለት ነው። እንግዲህ በዓለም ላይ ተስፋ የቆረጡ መንግስታት የሚያሳዩትን ባህሪ ነው በአማራ ክልል ላይ እያየን ያለን። ይሄ በጣም ግልጽ ነው። የአማራ ህዝብ መረዳት ያለበት አብይ አህመድ አማራን ለማጥፋት የመጣ ሰይጣን ነው ብለን ስንናገር የነበረ በምክንያት ነው። ወለጋ ላይ የነበሩ ወንድሞቻችን፣ በመተከል የነበሩ ወንድሞቻችን፣ በአዲስ አበባ፣ በሐረር፣ ጉራ ፈረዳ እነዚህን ሁሉ ወገኖቻችንን በስካቫተር ሲቀበር የነበሩት አሁን ደግሞ ቤታችን ድረስ መጥቶ ይሄው ንጹሃንን በድሮን ሲፈልግ በድሮን በጀት ሲፈልግ በጀት በዲሽቃ በሞርተር እየጨረሰን ነው ማለት ነው። ስለዚህ ይሄ ምንን ያመለክታል ካላችሁኝ አንድ መንግስት ተስፋ ሲቆርጥና የመጨረሻ ሽንፈት መገለጫ ነው። ስለዚህ የበለጠ መጠንከር አለብን። አንደኛ በእግረኛ ጦር አልቻለም መንግስት። በእግረኛ ጦር አልችል ሲል ለምን እንደሚዋጋ የማያውቅ ጦር ነው ያለው። ምንም ስለ ልቦና ያለው ጦር የለም። ይሄ ሲያስቸግረው በእርዳታ ያገኘውን መሳሪያ እየተጠቀመ ነው ማለት ነው። ስለዚህ ይህንን ከቱርክና ከነ ሳውዲ አረቢያ ያገኘውን መሳሪያ እስከሚጨርስ ድረስ በአማራ ላይ የሚያፈሰውን የአሲድ ዝናብ ይቀጥላል ማለት ነው። ስለዚህ የአማራ ህዝብ በዚህ ሳይደናገጥ ድላችን ቅርብ ስለሆነ የበለጠ እየተደራጀ የበለጠ በስነ ልቦና እየተጠናከርን ካላሸነፍ አማራጭ ስለሌለን ማለት ነው። ካላሸነፍን አማራጭ ስለሌለን የበለጠ መበርታት አለብን፣ መጠንከር አለብን። እንግዲህ አስቡት፣ ይህንን ነው በሰው ልጅ ላይ እያስገባ ያለው ይህን ነው ማለት ነው። እንግዲህ አንድ መንግስት ነው ብሎ የሚያስብ የራሱን ህዝብ በድሮ የሚጨፈጭፍ ሰይጣን፣ እንዲህ አይነት ባዕድ አካል በወንድሞቻችን ለዚያውም በህፃናት ላይ በደል አድርሷል ማለት ነው። እንግዲህ በዛሬው ዕለትም ይሄ የምታዩት ትምህርት ቤት ነው። እንግዲህ ለዚያውም ህዝብ የሰራው ትምህርት ቤት ማለት ነው። ህዝብ በሰራው ትምህርት ቤት ከባህር ዳር ዩኒቨርሲቲ ጋር ተባብሮ እንዲህ አድርጓል ማለት ነው። ይሄ ማሳያው አንደኛ ተቋማትን እያወደመ ህዝቡ ማህበራዊ ህይወቱን እንዲያጣ በኢኮኖሚ እንዲዋዥቅ ለማድረግ ስትራቴጂ ነድፎ እየተንቀሳቀሰ መሆኑን ያሳያል ማለት ነው። ስለዚህ በዛሬው ጉዳትም 9 ህፃናትና ወጣቶች እንዲሁም የሞቱ ማለት ነው። ወደ 3 አካባቢ ደግሞ የቆሰሉ ቀላል ጉዳት ያለባቸው አሉ። ስለዚህ አሁንም ትግላችን ይቀጥላል። እናሸንፋለን ሳይሆን አሸንፈናል። ይሄ ማሳያው ደግሞ እግረኛን ትቶ ቋሪትን ፈርጥጦ ለቆ
بدروني يمتان نو مالت نونا بزينو يجدلني الله سلزي عونم كتا يالي ملكت من دنو بتعم بميجر منيتا يتدرجنا بميجر منيتا يسلت أننا عدي سوا من جواب بتكربناو عمارة الناس أمن نوت عبت كربناو هزباتين كم ويالس كم تما بنس عنت سرتو ميلا وات بتكن بتعم كربناو كافرس كبيشان قول جمز درس بنس عتن كساكسو عمارة بمون ساي ساكك من نار جبت من اللي وات بتكن بتعم كربناو ميل ملك تاني علني عم سجنال አዲስ አበባ ከኮሪደር ውበት ጋር በተያያዘ 60 ሰዎች ራሳቸውን ማጥፋታቸው ተገለጸ። ባለፈው ሳምንት ውስጥ 11ም ክፍለ ከተሞች በተጠሩበት የከተማው አስተዳደር ስብሰባ ላይ እንደተገለጸው ከቤት ፈረሳው ጋር በተገናኘ ህይወታቸውን በራሳቸው እጅ ያጠፉ ሰዎች ቁጥር 60 ደርሷል። በተለይም የንግድ ቦታቸው ያለምንም ካሳና ምትክ የፈረሰባቸው የከተማው ኗሪዎች በገመድ በመታነቅና ከተፈቀደው መጠን በላይ መዳኒት በመዋጥ ራሳቸውን የሚያጠፉ መሆናቸው ነው ከከተማው አስተዳደር የአንከር ሚዲያ ምንጮች ያደረሱን መረጃ የሚያመለክተው። በተያዘ ዜና ከካሳንቺስና ከፒያሳ የተፈናቀሉ በ10 ሺዎች የሚቆጠሩ የአዲስ አበባ ከተማ ኗሪዎች ለከፍተኛ ችግር መዳረጋቸው እየተነገረ ነው። ማረፊያ ቤት ሳይሰጣቸው በድንኳንና በቆርቆሮ በታጠረ ግቢ ውስጥ እንዲሰፍሩ የተደረጉት ኗሪዎች ከፍተኛ አደጋ ውስጥ መሆናቸውን የደረሰን መረጃ ያመለክታል። ተማሪዎች እስካሁን ትምርታቸውን አልጀመሩም ብለዋል የአንከር ሚዲያ ዘጋቢ ያነጋገራቸው። የዘጋቢያችንን ሪፖርት ቀጥለን እንሰማለን። በአዲስ አበባ ከተማ በተለይ በዋናነት በኮሪደር ልማት ያለበትን አፈጻጸምና ህዝቡ በምን ያክል ሁኔታ ተቀብሎታል የሚለው 11ዱም ክፍለ ከተሞች በከተማ አስተዳደሩ ተገንተው ሌሎችም ከመቶ በላይ ወረዳዎች ደግሞ በየክፍለ ከተማው ተገንተው ግምገማ የሁለት ቀን ግምገማ አድርገው ነበር። ሮብና ሐሙስ ያለፉት ሮብና ሐሙስ ነበር ያደረጉት። ይሄን ተከትሎ በዋናነት የሚፈርስባቸው ሰዎች ከለት ወለለት የሞት መጠናቸው ወይም ራፋቸውን የማጥፋት መጠናቸው እየጨመረ በመጣቱ በዚህ ስጋት የገባው ምን እናድርግ የሚል ውይይት እንዳደረገ ነው መሳይ። ብዙ ሰው እየተረዳ ያለው የአዲስ አበባ ከተማ ላይ እየፈረሰ ያለ መኖሪያ ቤት ብቻ ነው የሚመስለው ማንኛውም ሰው። ነገር ግን ከ20 እስከ 30 እጥፍ የሚሆን በተለይ በዋና ዋና መንገዶች የኮሪደር ውበት ላይ በርካታ የንግድ ድርጅቶች ናቸው እየፈረሱ ያሉት። የሞት ጣፋንታ እየደረሳቸው ደግሞ እንደዚህ የንግድ ድርጅት ባለቤቶች ናቸው። ከአብዮት አደባባይ ጀምሮ እስከ ሀያት ድረስ ያለው በግራና በቀኝ በኤጋ ቆርቆሮ ታጥሯል። መዘጋጃ ቤት ጀምሮ እስከ ሜክሲኮ ድረስ ያለው በግራና በቀኝ ታጥሯል። አሁንም እየፈረሱ ያሉ ቤቶች በተለይ አሁን ሁለተኛ ዙር ያሉ ማፍረስ የሄዱበት ቦታዎች ላይ በሙሉ መጀመሪያ ቤቱን ካፈረሱ በኋላ በእነዚህ ድርጃጅም ቆርቆሮች ነው የሚያጥሩ። ነጋዴዎች ቤተሰቦቻቸው የሚያስተዳድሩበት በማጣታቸው ምክንያት ከ60 በላይ ሰዎች ራሳቸውን እንዳጠፉ እና ይህ በጣም ከፍተኛ ጭንቀት እንደፈጠረበት ፍርሃቱ የውይይት አጀንዳ ከፍተው ተወያይተውበታል መሳይ። ይሄ በጣም አስደንጋጭ ቁጥር ነው። በይፋ የታወቀው የ3-4 ሰው ራስን የማጥፋት ነበር፣ ግን ብዙ ያልተሰማላቸው በየቦታው ራሳቸውን የሚያጠፉ እንዳሉ ከዚህ ከኮሪደር ውበት ጋር በተያያዘ ምናልባት በዚህ ጉዳይ ላይ ዝርዝር መረጃ ማግኘት አይቻልም ወይ? ምናልባት ሮብና ሐሙስ ስብሰባ ስላደረጉ እንግዲህ መረጃው ከራሳቸው ከውስጥ አዋቂ ምንጮች ወይም ስብሰባ ከተካፈሉት ሰዎች ነው መረጃ የደረሰን። ነገ ከነገ ወዲያ ይህን መረጃ ምናጣራው ይሆናል። ነገር ግን 11ዱም ክፍለ ከተማ ላይ ፈረሳ ስላለ በ11ዱም ክፍለ ከተማ ላይ ዙሮ አሁን ባጭር ጊዜ ውስጥ እነዚህን ሰዎች የሞቱት እነማን ናቸው የሚለውን ለማጣራት 5-6 ቀን ሊወስድ ይችላል። ነገር ግን ከራሳቸው ከስብሰባ የተካፈሉት ሰዎች 60 ሰዎች በራሳቸውን አንቀው እንደገደሉ፣ አንዳንዶቹ እንዲያውም ወደ 5-4 የሚሆኑ ሰዎች በርካታ መድኃኒቶችን ወስደው ሆስፒታል ገብተው በዚህ ምክንያት ነው የሞትኩት፣ ልጆቼን ማስተዳደር አልችልም፣ ንብረቴ ወድሟል፣ ከእንግዲህ በኋላ ተስፋ የለኝም ብለው ተናግረው እንደሞቱ በሪፖርቱ እዛው መንግስት ተቀምጦ ውይይት ያደረጉበት ስለሆነ ነገ ከነገ ወዲያ እነዚህ ከዛም ሊበልጡ ይችላሉ፣ አጣርተን የምንደርስበት ይሆናል መሳይ። ሌላው የካሳንቺስ ተፈናቃዮች እንግዲህ ካሳንቺስ እንደሚታወቀው ከቤተ መንግስት ጀምሮ እስከ ኦራይ ቤተክርስቲያን ያለው ምናልባትም 5-6 ኪሎ ሜትር የሚሆን ቦታ ሙሉ በሙሉ ነው የፈረሰው። ከአራት በላይ የሆኑ ፎቆች ብቻ ሲቀሩ ከአራት በታች ያሉ ማንኛውም ህንፃ አዳዲስ ህንፃ የሚሆን ነባር ቤቶች ሙሉ በሙሉ ነው የፈረሱት።
ያሉት እነዚህ ሰዎች መንግስት ያለ ዝግጅት እንዳፈረሰ ምንም አይነት ቅድመ ዝግጅት አድርጎ እንዳላፈረሰ የሚያሳየው አንደኛው ምክንያት ሁሉንም የመኖሪያ ቤት የፈረሰባቸውን ሰዎች እዛው አካባቢ የቀይ መስቀልና ሌላ ትልልቅ ድንኳኖችን ተክሎ እዛው ውስጥ በዚህ በጥቅምት ብርድ በቁር አጭቆ አንድ ድንኳን ውስጥ ነው አስቀምጧቸው ያለው። ይሄ ዝግጅት ያልተደረገበት ሆን ተብሎ ህዝብን ለመበደል መሮት ሀገር ለቆ እንዲሄድ ለማድረግ ታስቦ በድንኳን ውስጥ እስካሁን ድረስ ተቀምጦ ይገኛሉ። እንግዲህ 3 ሳምንት አካባቢ ሆናቸዋል ቤቱ ከፈረሰው። የማህበራዊ አገልግሎት ለማግኘት ሱቅ ቃ ለመግዛት ሂዶ ቢታመም መድኃኒት ለመግዛት የፋርማሲ አገልግሎት ሻይ ቡና ለማለት የማያስችል ሁኔታ ላይ ህብረተሰቡን ዳር ላይ ጥሎ አሁንም በስቃይ ላይ ነባሮችን የኮንዶሚኒየም ከዚህ በፊት ከስድስት ወር ከአንድ አመት በፊት የገቡ የፒያሳ ተፈናቃዮችም ራሱ እነዚህ አሁን የጠቀስኩልትን አገልግሎት እንደማያገኙ ይኸው ይህ ተጨባጭ ማስረጃ ነው። ቤቶቹ በሙሉ ለነዋሪዎች ታች ግራውንድ ያሉ ቤቶች ለነዋሪዎች ለማከፋፈል ዝግጅታቸውን ጨርሰዋል። ከካሳንቺስ አመጣው 9ም 10ም ያለው ቤተሰብ በ15 እና በ20 ካሬ ቦታ ላይ ለማስፈር ዝግጅታቸውን ጨርሰዋል። መሳይ ቦሌ አራፋ የሚባለው በጣም ሰፊ ኮንዶሚኒየም ያለበትና አብዛኛው ተፈናቃይ የሄደበት አካባቢ ዋይታና ለቅሶ ነው እየተደረገ ያለው። አብዛኛው ተማሪ ዛሬ መከላከያ በፓትሮል በሚያርፍበት ሰዓት ከትምህርት ቤት እየዘለለ ከእናቱ ቤት እየተደበቀ ለማምለጥ ከፍተኛ ጥረት እየተደረገ ነው። አካፋ ይዘው ዶማ ይዘው የቀን ስራ ሰራለው ብሎ በጎዳና ላይ የቆሙ ሰዎች እየታፈኑ እየተወሰዱ ነው። አዲስ አበባን እያፈረሳት ያለው በመዶሻና በዶማ እያፈረሰ ያለው ግን ከየት እንደመጣ ምናውቀው ነገር የለም። መሳይ በሌሊት ነው ማፍረስ የሚጀምሩት። እነዚህ ሰዎች የአዲስ አበባ ከተማ ነዋሪ አይደሉም። የአዲስ አበባ ከተማ ግንበኛ፣ የአዲስ አበባ ከተማ አናጺ፣ የአዲስ አበባ ከተማ የቀን ሰራተኛ ግን እየተሳደደ እየታፈነ እየተያዘ ወደ ጦር ማሰልጠኛ እየተወሰደ ነው። አዲስ አበባ ከፍተኛ የሆነ የኑሮ ውድነት አለ፣ ስቃይ አለ። ይህንን ስቃይ ከዕለት ወደ ዕለት በመጨመር ከአዲስ አበባ ከተማ ወጥቶ ወደ የአካባቢው እንዲሄድ ለማድረግ እስኪመስል ድረስ ነው ሰው እየተረዳ ያለው። መሳይ በምዕራብ አርሲና በመስራቅ ሸዋ በርካታ ሰላማዊ ሰዎች መገደላቸው ተገለጸ። በመቂና በዙሪያ ባሉ አካባቢዎች ባለፉት 3 ቀናት ብቻ 20 ሰዎች የተገደሉ ሲሆን በምዕራብ አርሲ በተመሳሳይ በርካታ ሰዎች በስለት መገደላቸውን የደረሰን መረጃ መለከታል። በምዕራብ አርሲ ባለፉት 3 ወራት ውስጥ ብቻ ከ200 በላይ ሰዎች ተገለዋል። ባለፈው ሐሙስ በመቂ ከተማ አቅራቢያ 3 ወጣቶች መገደላቸውን ተከትሎ በአካባቢው ነዋሪው ከፍተኛ ስጋት ውስጥ መግባቱ እየተነገረ ነው። ከአንድ ሳምንት በፊት መቂ ዙሪያ ከማዕከላዊ ኢትዮጵያ ክልል በሚዋሰንበት የኦሮሚያ ኩታገጠም ቀበሌዎች በተፈጸመ ጥቃት ከ60 በላይ ሰላማዊ ዜጎች መገደላቸው ይታወሳል። ለአንከር ሚዲያ በደረሰ መረጃ ከፍተኛ እልቂት በተፈጸመበት የሶዶ ወረዳ ሌላ ዙር ጥቃት ሊፈጸም እንደሚችል ነዋሪዎች ስጋት ውስጥ ገብተዋል። ቀይ መንደራቸውን ትተው እየተሰደዱ መሆናቸውንም ለአንከር ሚዲያ ገልጸዋል። ደርስልን የለም ጥቃት ፈጻሚዎቹ እየመጣን ነው እያሉ እያስፈራሩን ነው ይላሉ ነዋሪዎቹ። አዎ ስጋት ነው አሁንም በጣም ስጋት ነው። አሁንም እየፎከሩ እንገባለን እያሉ ነው፣ እናጠፋለን እያሉ ነው። በጣም ስጋት ነው። ሰው እየሸሸ ነው፣ ከፍትም እያነሳ ነው። በጣም አስቸጋሪ ነው። ግድያው በጣም የሚያስጠላ ነው። እየገደሉ እሳት ውስጥ እየከተቱ ቤት እያቃጠሉ፣ የቤት እቃ እያቃጠሉ፣ የድርጅት እቃዎች እያቃጠሉ፣ በጣም የሚያስጠላ ነገር ነው። ከ60 በላዎች ቤት ነው የተቃጠለው። ከ50 ምናምን ሰው ነው የሞተው፣ ህይወቱ ያጣው፣ ህጻኖች ምናምን አዛውንቶች። በዛ ነው ያለው አደረጃጀት ተደራጅቶ ነው ቀበሌው በሙሉ ያለውን በሌላ ሀገር ሌላ አባሎች ጭኖ አምጥቶ ነው ይህንን ድርጊት ሊያደርጉ የቻሉት። እኛ ደግሞ ይሄ የተደረገበት አካባቢ በጣም ተከላክለን ነበረ። በየጊዜው እየመለስናቸው ነበር። ከሩቅ ሀገር ነው ጭኖ አምጥቶ ለእኛ ለማጥፋት እንትን ያሉት። አሁንም ገና ነው እያሉ ነው። በተለይ የኛ ጉሬ አካባቢ ይባላል እንደ ቀበሌ ቢሩ ይጠጋል ነው። እነማን ናቸው አሁን እንግዲህ እንደዚህ ሲገልጹ የሆነ የተደራጀ ኃይል እንግዲህ እንደሰማ ነው ሸኔ በሚል የሚገለጽ ኃይል ነው። እነማን ናቸው በትክክል ይህን ጥቃት የሚፈጽሙት? ማን ይታወቃል? ስማቸው አይታወቅም። ያው ሸኔ ናቸው። አባላቸው በሸኔ ነው የሚጠራ። ሸኔ ተብሎ ነው አደረጃጀታቸው፣ አነሳሳቸው እንደዛ ነው። የሚፈልጉት ሀገር እንመራለን ነው እንጂ ገበሬ ላይ እሺ፣ ሀገር የሚመሩት መንግስትነት ከፈለጉ ሄዶ ከመንግስት ጋር በማገት ነው እንጂ በገበሬ ካላጅ ምን አላቸው? ገበሬ እያጠፉ ነው። ገበሬ እየነኩ ነው። ገበሬ ለፍቶ አዳሪ ነው። እንግዲህ ገበሬ ለፍቶ በዝናብ በምን የሰበሰበው ንብረት ካላመጣ 1,500,000
ሺብር 200 ሺብር እየተቀበሉ ነው። ያ ደግሞ ዛሬ ተደራይዘን ይሄ ነገር ከት መጣ እንዴት ነው ገበሬ ለምን ይፈልጋል ብለን ነው ገበሬ ተነሳ ይሄ ነገር ለምን ቀረብን ብለን ነው እየዘረፉ ያሉት ገበሬውንም ምንንም እየገደሉ ያሉት ይሄ ለምን ተነሳሳችሁ ነው። እኛ ደግሞ መልሳችን ከነኛ ጋራ ምን አላችሁ በተመንግስት ሄዳችሁ አዲስ አበባ ክልል ሄዳችሁ መዋጋት ይችላልላችሁ ከመንግስት ጋር መዋጋት ይችላልላችሁ እንጂ እኛ ምን አጠፋን? እኛ ማንንም ይግዛን ማንንም ይግዛን መኖር ብቻ ነው ምን ፈልገው ይያልን ነው። ይሄ ከየት መጣ ነው እንግዲህ ከገበሬ ጋራ ማለትም ይዋጉ ከአዲስ አበባ በጣም ብዙ ሩቅ አይደለም የመንግስት ኃይል ይሄንን የሚከላከል የለም ወይ ባክራቢያ ይሁሉ ጥፋት ሲደርስ ይሁሉ ንብረት ይሁሉ ሰው ሲያልቅ የመንግስት ኃይል አልነበረም? ሁሉም አንድ ናቸው ይሄን የሚባል የለም ያው ሁሉም የኦሮሞ አባል ሆኖ ስልጣን እንይዛለን ነው። በጣም ወረዳውም እየጣላን ነው በየአካይ በየቀበሌው ለምን መከላከያ ለምን ልዩ ኃይል አይገባልንም ብለን ውያልን ነው እናደርጋለን እንጂ የሚያደርግ የለም። ገበያ የለንም ሐኪም ቤት የለንም መንገድ ተዘግቶብናል ድግር ውስጥ ነው በጣም ያለ ነው። እኔ ምን እንደሆነ ግራ ይገባኛል። ለጊዜው መጥቶ አይናቸው ፊታቸው ያሳያሉ እንጂ ምንም የሚያደርጉት ነገር የለም። ሰው እያለቀ መምጡት ካለቀ በኋላ መጥቶ እንዲህ ማለት ነው በቃ ሌላ ነገር የለም። ቢያንስ ሴትዬ የመሳሪያ ትጥቅ ራሱ ስጡን እሺ ብንላቸው አይሰጡንም። ይሄ ነው ችግሩ። ቢያንስ አሉ በአንዳንድ ቦታ አሁን የተደረጁበት አለ የመንግስት አካሎች አሉ እዛ ራሱ ሄዶ አይዋጉም። በቃ የሚዋጉት ከገበሬ ጋራ ነው ጥቅም ለምን ቀረባችን ነው። ለዚህ ነው እንደዚህ እያደረጉት ያሉት እያጠፉ ያሉት ይሄ ነው። አሁን በተለየ ሁኔታ ተደራጅተው ይህን ያህል ሰው ያለቀበትን ጥቃት የፈጸሙት በምን ምክንያት ነው? ቦታ ልቀቁ ነው እንደው ምክንያታቸው የታወቀ ነገር አለ? ለምን ተደራጃላችሁ? ለምን ትጠብቃላችሁ? አገር ለምን ትጠብቃላችሁ? እንዝረፋችሁ እንብላችሁ ነው ይሄ ነው ስራቸው። አያምርም። ያው ሴቶች ማማጋት ነው ገብቶ አንተ ውረድ እኔ ልተኛ ነው። የሚገርም ነው ስራቸው፣ የሚያስጠላ ነው። ህጻናቶች ብዙ ህጻናቶች አሉ፣ ነፍሰ ጡሮች አሉ እየገደሉ እሳት ውስጥ እየከተቱ፣ አዛውንቶችም በዛ መልክ እየገደሉ እሳት ውስጥ እየከተቱ። በቃ እንግዲህ ሰው አላገኙም እንጂ ሰው ለመጨረስ ነው የመጡት። በጥይት ነው በጎራዴ ነው ሰውን የሚያርዱት። ይሄ ነው ያለው መረጃ። አዎ እየጎተቱ ወደ እሳት ውስጥ ገሎ መሄድ ራሱ ጥሩ ነው እኮ ከገደሉ በኋላ እሳት ውስጥ ከእሳት የተረፈው የተወሰነ የተረፈው አጥንት ምናምን ለቃቅመን ቀብረናል። የዘረኝነትም አለ አማራ፣ ትግሬ፣ ጉራጌ እየተፈለገ ደቡብ ምናምን በብሔር ነው የሚገሉት። አሁን በምን ሁኔታ ላይ ነው ያላችሁት? አሁንም የመንግስት ኃይል አልደረሰላችሁም? አሁን ምንም የደረሰ ነገር የለም እስካሁን ምንም አልተሰጠንም። አሁን ተሰደናል። አሁ የከፍትም ሴቶችም እናቶችም ልጆችም ተሰዷል። አንዳንዱ ደግሞ በቆሎ ውስጥ አለ፣ አንድ ጫካ ውስጥ ውጭ ቤት ለቆ ውጭ በብርድ ነው የሚያድረው። ሲነጋ ወደ ቤት ይገባል። እንግዲህ እኛ ሰላም ነው የምንፈልገው። ይህ ሰላም ለማምጣት እነኚህ ሰዎች ወይ ቢወገድልን ወይ ቢቆሙልን፣ አንቆምን ካሉ ደግሞ ያው በየቀበሌ ልዩ ኃይልም ሆነ መከላከያ ገብቶልን ከገበሬው ጋራ ብንጠብቅ እሺ ካሉ ቢቆሙልን፣ እኛ እንግዲህ አነካናቸውም ነቅቶናል እንጂ ያው ይሄ ነው ያለው መልእክታችን፣ ይሄ ነው። በመጨረሻም በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህዝባዊ ወያኔ ሓርነት ትግራይ ህወሓት ቡድን በይፋ መፈንቅለ መንግስት ወደ መፈጸም ተሸጋግሯል ሲል የትግራይ ጊዜያዊ አስተዳደር አስታወቀም። የትግራይ ትንታክ ትውልድ የሚል ህወሓትን ለማስወገድ የተጀመረው እንቅስቃሴም እየተስፋፋ መሆኑን የደረሰን መረጃ ያመለክታል። የትግራይ ቀውስ በቀጠለበት በዚህ ሰሞን የደብረጽዮን ቡድን የመንግስት ስራዎችን እያደናቀፈ ነው፣ በይፋም የመፈንቅለ መንግስት እንቅስቃሴ እያካሄደ ነው ሲል በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር ከሷል። በመቀሌ ከተማ በሰሜን ምዕራብና በማዕከላዊ ዞኖች የሚታዩት አዝማሚያዎች መፈንቅለ መንግስት በትክክልም እየተካሄደ ለመሆኑ በማስረጃነት የሚቀርቡ ናቸው ብሏል። ጊዜያዊ አስተዳደሩ የጊዜያዊ አስተዳደሩን መዋቅር ከላይ እስከታች ለመቆጣጠር ሁሉን ነገር ጨርሰናል እያለ ያለው የደብረጽዮን ቡድን አዲስ አበባ ድረስ ሄዶ የአብይ አህመድን ደጅ በመጥናት ስልጣን እንዲሰጠው ሲጠይቅ መሰንበቱ የሚታወስ ነው። የህግ ባለሙያና ጠበቃ አበራ ንጉስ በትግራይ ያለው ሁኔታ በሁለቱ ኃይሎች የበለጠ እየከረረ የመጣ ሆኗል፣ አዲስ ትውልድ አዲስ የፖለቲካ ኃይል ግድ የሚልበት ጊዜ ላይ እንገኛለን ሲል ይገልጻል። በአጠቃላይ በክልሉ ተወሰነ ውሳኔ አለ። ጉባኤ አካሄድኩኝ የሚለው የህወሓት ዊንግ ከጉባኤ ማግስት ህጋዊ ውክልና ህጋዊ ፈራሚው በውሉ መሰረት የፕሪቶሪያው
ፈራሚነትን አንስተው ሁሉ የፈረመው አንዱ ህዋት ነው። ህጋዊ ህዋት ደግሞ እኛ ነን። ጌታቸውን በተመለከተና የጌታቸው ደጋፊዎች ጌታቸው ጋር የሚሰሩ ህዋቶችን በተመለከተ ውክልናችን አንስተናል ወይም ህዋቶችም አይደሉም። ስለዚህ ስልጣኑ የኛ ነው። ህጋዊ ህዋት እኛ ነን በሚል ውሳኔ አስተላልፈዋል። ካስተላለፉ እንደዚህ አይነት ውሳኔ ካስተላልፍ ቆይተዋል። ለዚህም ጊዜያዊ አስተዳደሩ ግብረ መልስ ሰጥቷል። ከዚህ በፊት ፕሮግራም ሰርተንበታል። ጊዜያዊ መንግስቱ በፈንቅለ መንግስቱ ላይ የተካሄደብኝ ሙከራ ተካሂዶብኛል። ለዚህ ደግሞ ተመጣጣኝ ህጋዊ እርምጃ ወስዳለሁ ካለ ቆይቷል። የዛ ቅጥያ ነው እንግዲህ የዛው ቅጥያ ምን ያደርጉ ነው? ክልሎች ላይ ዞን ላይ በተለይ የማዕከላዊ ዞን ጋር ሄደው ይሄን በተግባር ዞኑ ስልጣኑን እንዲያስረክብ የጊዜው አስተዳደር እንቅስቃሴ ማከናወናቸው እንድታቆሙ የሚል በዛ በውረድ ተዋረድ ባለ መዋቅራቸው አስፈጽመዋል። ስለዚህ ከዚህ በፊት በፈንቅለ መንግስት ተካሂዶብኛል ከሚለው የጊዜው አስተዳደሩ ክስ ቅጥያ ነው እየተደረገ ያለው እና ተካሂዷል ማለት ይቻላል። ግን የተሟላ ወንጀል ነው በህግ አንጻር ስታየው የተሟላ ወንጀል ነው ለማለት ይከብዳል። በጀት ይመጣል። አሁን እንግዲህ ህጋዊ አይደሉም። ፌዴራል መንግስቱ በጀት ሲሰጥ በጊዜያዊ አስተዳደሩ በኩል ተፈጻሚ የሚሆን ነው እና ደሞዝ መክፈልን ጨምሮ ሌሎች እንቅስቃሴዎች በምን በጀት ሊከናወኑ ነው? ይሄ በምዕራብ ትግራይ እና በተለይ በሰሜን ምዕራብ ትግራይ የሚደረገው የወርቅ ዘረፋ ከዚህ በፊት የተደረጉ መከተ የሚሉት በእነሱ የዲያስፖራ የተሰበሰበ ብር ተራ ስርቆት አይደለም፣ ለፖለቲካ ዓላማ የተከማቸ ነው ብሎ ለተራ ግለሰብ ኪስ ማደለቤ አይደለም። አንዳንድ ነገር መናቅ የሌለበት የነ ደብረ ጽዮን ግሩፕ አርቆ የማሰብ ትንሽ ነገሮች አሉት፣ እኔ ትንሽም ስለማውቃቸው ማለት ነው። እና ያ ብር እየተከማቸ ያለው በዚህ ጊዜ ውስጥ አጋጣሚ በሆነ አጋጣሚ በዚህ በሚሄዱት እንቅስቃሴ ወደ ስልጣን ከመጡ የበር ጥረት እንዳይገጥማቸው በዚህ መልኩ እየተንቀሳቀሱ ነው ያሉት። ትላልቅ ብር ውጭ ያሉ ትላልቅ ብሮች የሚያንቀሳቅሱት አሁን አኩርፎ ካሉ ቡድን ጋር የወገኑ ናቸው እና በዛ ሊያካክሱት ይሞክራሉ። ፌዴራል መንግስት ከሚሰጣቸው ብር በላይ ለዚህ ጊዜ አስተዳደር ከሚሰጠው በላይ እነሱ አላቸው። ለተወሰነ 3-4 ዓመት የሚያሰራ አለን ብሎ ያምናሉ። እኔም እንደዛ ነው ማምኑ። ተራ ስርቆት አይደለም እየፈጸሙ ያሉት። ነገ በስልጣን ቢወጡ ስራ ማስኪያጃ የሚሆን ብር እያያዙ ነው ብዬ ነው የማስበው እና ከዚህ አንጻር ክፍተቱ የመሙላት አቅም አላቸው ብዬ አምናለሁ። ምናልባት ፖለቲካዊ እንደምታውን ብናየው ምንን ያሳያል? እንዲህ አይነቱ ነገር በጣም ችግሩን የበለጠ እያወሳሰበ እንደሚሄድ ይታመናል እና እንደው ፖለቲካዊ እንደምታውን እንዴት መግለጽ ይቻላል? ቢያንስ እኳ ትናንት ጳጳሳትና ሽማግሌዎች አነጋግረውናል ካሉ ሳምንታቸው ሳይሞላ ነው አሁን ወደዚህ የሴራና የሽኩቻ ፖለቲካ ገብተው ያገኘ ናቸው። ይህ የሚያሳየው ፖለቲካሊ የትግራይ ፖለቲካ የትግራይ መጻኢ ብሩህ ተስፋ በህወሀት እጅ እንደሌለ በህወሀት እጅ የለም ስል በማናቸውም ጎራ ተሰልፈው የሚገኝ ህወሀት ማለት ነው። በማናቸውም የህወሀት ጎራ ያሉት ጊዜያዊ አስተዳደር ውስጥ ባሉ በነ ደብረ ጽዮን ቡድን ባሉ ጊዜያዊ አስተዳደር ውስጥም ያሉ ህወሀቶች ጋር መድኃኒት እንደሌለ ለትግራይ ህወሀት ከእንግዲህ በኋላ በታሪክ የሚዘከር ድርጅት እንጂ የትግራይ የመጪው ጊዜ ድርጅት እንዳልሆነ ማረጋገጫ ነው። የፖለቲካ እንድምታው ማረጋገጫ ማስረጃ ነው እየሰጡ ያሉት ብዬ ነው የምተረጉመው። አሁን የጊዜያዊ አስተዳደሩ ምን ሊያደርግ ይችላል? የፌዴራሉን መንግስት ጥሪ ወይም ደግሞ ድጋፍ አድርጉልኝ ብሎ ይህንን ነገር ወደ ህጋዊ መስመር ሊመልሰው ይችላል ወይስ ምን እናያለን? በቀጣይ ጊዜያዊ አስተዳደሩ ሊያደርገው የሚችለው በተቻለው አቅም ከጊዜያዊ ከፌዴራል መንግስት ጋር ሊሰራ ይችላል ወይም ፍላጎት ሊኖረው ይችላል። ግን ጊዜያዊ አስተዳደሩም ቢሆን ፌዴራል መንግስቱ በእነሱ ሽኩቻ በተለይ በሁለቱም ኃይሎች መሳሳብ ያለው ፖለቲካዊ ኢንተረስት የሚያውቅ ይመስለኛል። ምክንያቱም ፌዴራል መንግስት ህወሀቶች በተሳሳቡ ቁጥር ተጠቃሚ እንጂ ተጎጂ አይደለም። እንዲጠፉለት እንዲዳከሙለት ለሚፈልጉት ኃይል እውነተኛ ሐኪም ሆኖ ፖለቲካ ሐኪም ሆኖ ይመጣል ተብሎ ስለማይጠበቅ ጊዜያዊ አስተዳደሩ ብዙ የሚጠብቅ አይመስለኝም። ሊያደርግ የሚችለው እጁ ላይ ያለው ጊዜያዊ አስተዳደር ውስን የሆኑ የህዝብ ቅቡልነቶች በንጽጽር የተሻለ የህዝብ ቅቡልነት እያጣው ነው። አሁን እንኳ ካሉት መዋቅሩ ካጠናከረ ፖለቲካሊ ለውጥ የሚሆኑ ስራዎች ከሰራ ህዝቡን ካስደሰተ እዛ ትግራይ ላይ በሚሰራው ስራ ካላሸነፈ በስተቀር ከፌዴራል መንግስት ድጋፍ ያገኛል ብዬ ማለት ቅንነት የተሞላው ጄኒን የሆነ ድጋፍ ከፌዴራል መንግስት ያገኛል ብዬ አላምንም። ተመልካቾቻችን ዜናዎቹ እነዚህ ነበሩ። ከአንከር ሚዲያ ዝግጅት ክፍል መሳይ መኮንን አብሬያችሁ ቆየው። ጤና ይስጥልኝ።